ሰላም የእግዚአብሔር ቤተሰቦች የሮሆቦት አርት ሚኒስትሪ አገልግሎት ተካፋዮች ላለፉት 20 አመታት ከኛ ጋር በጸሎት በገንዘብ እየደገፋችሁን ከጎናችን ለነበራችሁ ሁሉ እግዚአብሔር ይባርካችሁ ማለት እንፈልጋለሁ። ደግሞም ከምንም በላይ የረዳንን እግዚአብሔርን እንድታመሰግንልን ማስተዋስ እንፈልጋለን። ማርያም የአሮን እህት እግዚአብሔር በኤርትራ ባህር ፈርዖን እና የፈርዖንን ሰራዊት ሲጥል ስታይ ከበሮዋን አነሳችላል እግዚአብሔር ቃል። ባህሩ ከተከፈለ በኋላ እግዚአብሔር ለነዚ ረጅም አመታት ለነበረው ጉዞ ያደረገውን ያስታወሰች እግዚአብሔርን ታመሰግነው ነበር ይላል እግዚአብሔር ቃል። ታውቃላችሁ እስራኤላውያን በግብጽ በዛ በጭቆና በዛ ባሰቃቂ ሁኔታ መብታቸው ሳይከበር ከመሰውያ ውጪ ሆነው ለአራት አመት ወይ ደግሞ ከአራት አመት እስከ 430 አመት ድረስ ለሚገመት ዘመናት ቆይተዋል። ስለዚህ ያ ኃይለኛ ያ ጨካኛ ገናና የሆነውን ፈርዖን እንደዚህ የሆነቸው ምክንያት የሆነውን ፈርዖንን እግዚአብሔር በባህር ላይ ሲጥለው አየችና ፈርዖንና የፈርዖንን ሰራዊት ሰረገላውን በባህር ላይ የጣለ ይያለች ባህርን የከፈለ እንዲያና እንዲህ የሰራ እግዚአብሔርን በመድረበዳ እንዲያደረገውን ይያለች ታመሰግነው ነበር ያለ እግዚአብሔር ቃል። ስለዚህ ለኛ ደግሞ 20 አመት ቀላል አይደለም። ባለራእዩ መሪያችንን ታዴ በዚህ 20 አመት ብዙ ጊዜ የሆነውን ያጋጠመውን ፖስት ያደርጋል። አይታችሁታል። በሞት አልፏል፣ በበሽታ አልፏል፣ በብዙ ነገር አልፏል። እግዚአብሔር ረድቶት ዛሬም እንደገና ወንጌል ሊሰራ ሊሮጥ እድሜ ጨምሮለታል። ስለሱንም እግዚአብሔርን እየባረካችሁ ሮቦት አርት ሚኒስትሪን ስታስቡ ፓርትነር በመሆን ለእግዚአብሔር መሰዊያ ከኛ ጋር ምስጋና እንድታቀርቡ ታላቅ ግብዣችንን እናቀርባለን። ደግሞ ወገኖቼ እንደምታውቁት ብዙ ተመልካቾቻችን አዳዲስ ፊልም በተከታታይ እንደው ቢሆንለት በየቀንም ብናቀርብለት ቢሆንለት በየወር ብናቀርብለት ይመክረናል። ግን ወገኖቼ ይሄ አርት ሚኒስትሪ ጥበብ ነውና ብር ይፈልጋል፣ ወጪ ይፈልጋል፣ ቀረጻ፣ ኤዲቲንግ ብዙ ወጪዎች ያስፈልጉታልና መልካም ፍቃዳችሁ ከሆነ ጌታ ያሳሰባችሁ ሰዎች ሳፖርት ብታደርጉን አሁንም ግብዣችን ነው። የእግዚአብሔር ስራ ሁሌም እንደምንጠቅሰው ሁሌም እንደምንለው ያለናንተ አይሰራም። ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ ሁሉ በእጁ ሆኖ ሳለ በገንዘብ ሳፖርት የሚያደርጉ ሰዎች ከጎኑ ነበሩ። ወንጌል ሄዶም ይሰብከዋል፣ ሄዶም ይሰራዋል። ደግሞ ቁጭ ብሎ በቤቱ ብሩ በመላክ ደግሞ ያ ወንጌል እንዲደርስ የሚያደርግ ደግሞ አለ። በጸሎት መታስቡን ወገኖች አትለዩን ይያልን ደግሞ በገንዘባችሁ ሳፖርት እንድታረጉን በእግዚአብሔር ራህራዬ በእግዚአብሔር ፍቅር እንለምናችኋለን። ስርዓት አርጊ እንጂ በስነ ስርዓቱ ደጊ ግቢ ወደ ቤት። እሱስ ያምራል ግን ያው ሲቆይ እኮ የሆነ ነገር ነው የሚመስለው። አይ ሰላም ነው። እንዴት ነው? ቃል እንዴት ነው? ገባ። ደህና ነህ? እንዴት ነህ? ሁሉ መልካም ነው። እግዚአብሔር ይመስገን። አለ መንደሪን? አዎ ነኝ። መንደሪን ማንጎ ያባትስ ማንጎ ነው። አዎ ማለት በቅርቡ 19ኛ አመት የልደት በዓልሽን አክብረሻል አይደል? አዎ። ግን እንዴት አወቅ?
እኔ በጣም የሚገርምሽ እንደ እድሜ አይደለም እና ሶሻል ሚዲያውስ በጣም እከታተላለሁና በጣም የፌስቡክ ተጠቃሚ ነኝ። እንዳጋጣሚ ሆኖ 19ኛ አመት የልደት በዓልሽን ስታከብሪ ፖስት ያደረግሽውን አይቼ ነበር። በዚህ አጋጣሚ ሃፒ በርዝዴይ ብያለሁ። ቴንክ ዩ አመሰግናለሁ። በነገራችን ላይ በጣም ብዙ ሰው ይወድሻል። ኮሜንት ካደረጉት ሰዎች መረዳት ይችላል። መጻጻፍ ወዳለሁ። ሳላቅ ደግሞ ያንቺን ምን እንደሆነ አላውቅም። አይኔ ተተክሎ ቀረና የሚያደርቁሽንም ላይክ የሚያደርጉትንም ሰዎች መመራመር ምን እዛ እንዳገባኝ አላውቅም። በጣም ጥሩ ነገር ነው። ሰላም ነሽ? ስለተዋወቅኩሽ ደስ ብሎኛል። እኔም አመሰግናለሁ። አለን እናትሽ አለችም እንዴ? እናት አለች። አለች? እናናግራት ስለሽ። ሰላም ነሽ ትርንጉ? አቤት። እንዴት ነህ? ሰላም ነው? ሰላም ነኝ አለ። እንዴት መጣ? እንዴት? አይ አሁን እንዴት ልትመጣ ቻልክ ብዬ ደንግጬ ነው ማለት። ምን ያስደነግጣል? ምን ያስ ሰይጣን ነኝ እኔ? ቀንዳለኝ? ምንድነው ማስደነግጥ? አይ እንደሱ ማለት ሳይሆን አይ ማለት ሳነግረኝ ሳደውል እንዴት ለመምጣት ቻልክ ብዬ ነው። እዚህ ቤት አይደለም ሌላ ቤተ መንግስት የመግባት አቅም አለኝ። እሺ አሁን ወደ መጣውበት ጉዳይ እናገራለሁ። እሺ በቃ ዝም በል ሰው እንዳይሰማ ወደ ውስጥ ገብተናል። አይ እንዴት መጣ ምን አሁን ታያለሽ? ማን ስለሆንሽ ነው አንቺ? ላንቺ ምን ስለሆንሽ ነው መደውልልሽ? ረሳሽው እንዴ ከኔ ጋር ስንት አመት ስትጋደም ይነበር? ዛሬ ምን ሀብታም ስለሆንሽ ሀብታም ስለአገባሽ? በቃ ሰው እንዳይሰማ ተናግሪን ኮለ ነና ያለ። እሺ ውስጥ እንቀው እንሂዳ። በቃ ለምን መጣ ትላለች እንዴ? ፈርቻለሁ ምናምን። አንቺ ነሽ የምትፈሪው ፈጣጣ። እሺ እሺ ቁጭ በል እናውራ ግባ። የኔ ምስል መገለጫ የማንነቴ ዘር እዚህ ቤት ተንጠባጥቦ ቀርቷል። ማለት አልገባኝ። የምን ዘር? ጥቁርና ነጭ ነገር ልንገርሽ። ባለቤትሽ አቶ ማንጎ መሃን ነው ማለት። አየሽ ጥሩ የቴክስ እና ስነ ምግባር ያላቸው ዶክተሮች እንዳሉ ሁሉ በአንድ ድራፍት ደግሞ የዘር ማንዘራቸውን ታሪክ የሚተነትኑ ሰካራም የሆኑ ዶክተሮች አሉ። ባለቤትሽም እንዳለመታደል ሆኖ ይህንን ሰካራም ዶክተር ነው የግል ዶክተር ያደረገው። እሱ ዶክተር ደግሞ እኔ ነግሮኛል አንቺ የኔ ጓደኛ እንደሆንሽ ስነግረው አሁን ያለው ባልሽ እንደማይወድ ነገረኝ። በቃ ለዚህ እኔና አንቺ የተገናኘንበትን ቀን ታስታውሻለሽ? ባልሽን ልታገቢ ከስድስት ቀን በፊት ከኔ ጋር ተኝተሽ ነበር። የልጅሽ የልደት ቀንም ደግሞ በዛን ቀን ስቆጥረው ተስተካክሏል። እሷ የኔ ልጅ ነች። አንድ ማረጋገጫ ልስጥሽ። አንድ ልጅ ከወለድሽ በኋላ ሁለትና ሶስት ልጅ ለምን አልደጋገምሽም? ጥያቄ አይሆንብሽም? አንድ ልጅ መውለድ የቻለ ሰው ሁለት ሶስት መደጋገም በዚህ ሁሉ ዓመት ለምን? የማን ነው ችግሩ? ባለቤትሽ ልጅ መውለድ አይችልም። ብዙ ሰዎች ዲኤንኤ በማስመርመር ደም በማስመርመር ምናምን ልጃቸው እኔ አንድ ቀላል ነገር ልንገርሽ፣ የእጅ ጣቷና የእግር ጣቷ እኔን ነው የሚመስለው። ይህን ቼክ ማድረግ ትችያለሽ። ኧረ ተው እባክህ እባክህ። ምን ሆነ ነው ለምን ትዳር የምትበጠብጠው? ከብዙ ዓመታት በፊት በኋላ መተህ እንዴት ነው አንተ እንደዚህ ትዳር የምትበጠብጥ ነው እንዴ መጣው? አንቺ ትዳርሽ የምትበጠብጠው እኔ ግን ጭንቅላቴ ተበጥቷል። አሁን ከፈለግሽ ለልጅቷ ነገራት፣ ከፈለገ ያም ሰው ይስማ። በህክምና ይረጋገጥ መውለድ አይችልም እች ልጅ ነች። አረ እባክህ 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 ለልጅቷ አይምሮ ተጠንቀቅ እባክህን፣ እንዳሰማ እሷ እባክህ። ለአይምሮዋ ካልሽ እኔም አባት ነኝ ይሰማኛል እንጂ አቶ ማንጎ አይደለም የሚጠነቀቅላል። አሁን የምነግርሽ አንድ ነገር አለ። አሁን አንድ ሳምንት ከዚህ ከተማ ራቅ ብዬ ይህንን ህመሜን ማስታገስ አለብኝ። በዚህ ትስማሚያለሽ? እና እኔ ምን ማድረግ አለብኝ? አንድ 60 ሺህ ብር አስገቢልኝ። ትንሽ ራሴን ሪፍሬሽ ማድረግ እፈልጋለሁ። ቶሎ በይ። 60 ሺህ ብር? 60 ሺህ ብር? እንዴት አድርጌ? አካውንታችን አንድ ላይ ነው ከባለቤቴ ጋር። እንዴት አድርጌ ነው 60 ሺህ ብር ማስገባል? ዝም በይ እባክሽ። 60 ሺህ ብር ታያለሽ እንዴ? የሽንኩርት መግዣሽ እኮ ነው አንቺ 60 ሺህ ብር። በሚሊዮን የሚቆጠር ብር ባንክ አላችሁ፣ ትልልቅ ፕሮጀክቶች ላይ አክሲዮን አላችሁ አይደል? ለእናንተ ይሄ ገንዘብ ነው? እኔ እኮ ተበድያለሁ። ተበዳኝ ነኝ። እሺ ልጄን እንዳላቅፍ አድርገሽኛል። እሺ መጀመሪያ እኔ ልጄ ያንተ መሆኗና ለመሆኗን አጣራለሁ። ደግሞ ይሄንን በፍርድ ቤት አስወስኜ ልጄን ወስዳለሁ። ልጄ እንኳን አልፈልግህም ብትለኝ ከዚህ በኋላ አባቷ እንዳልሆነ እያወቀች ትኖራለች። እች አንድ ፍሬ ልጅ አይምሮ እንዴት ይችላል? እባክህ ጭንቅላቱ ተጠንቀቅ። ምን ሆነ ነው የልጅሽን አይምሮ ለመጠበቅ አሰብሽ?
እንዴት አይነት ደፋር ነሽ ባክሽ? የኔ ሳይመሩ አይጠበቅም? አባት ሆኚ ያብራኪም ከፋይ ማቀፍ የተከለከልኩ ሰው ነኝ እኮ። የኔ አይመሩ አይበላሽም ወይ? ይኸውልህ እኔ ልጄ አባቷ ማንጎ እንደሆነ በርግጠኝነት አውቃለሁ። እኔ ግን ትዳሬ እንዳይበጠበት 60,000 ብር አስገባልሃለሁ። ደሞ 60,000 ብር አይደለም፣ እኔ እናንተ ብዙን ጊዜ በፍቅር አሳልፈናል። ይሄንን መርሳት የለብህም። በቃ አስገባለሁ። ቶሎ አስገቢ። እሺ በቃ ስታረግልኝ። አዎ ቶሎ አድርግልኝ። የባንካ ቆም እንትን እንድልክልሻለሁ። መተተኛ ገንዘብ ስላየሽ ነው ሮጠሽ ያገባሽ። 60,000 ብር ትላለች። 60,000 ብር ላንቺ ገንዘብ ሆኖ ነው? መተተኛ አንቺ ስለ ልጅሽ ስለ ትዳርሽ ነው ያሰብሽው? እኔ ደግሞ መልሼ ይሄን ትዳር በጥበጬ መልሼ አገባሽና እሱን ውሽማ ነው ማድረግ። ነገር ሆነት ነው እንዴ? የእጇ ጣጣቶችም ሱን ነው የሚመስሉት። ደሞ አስሙም አለበት ሱም አለበት በዘር ይተላለፈ ይለ እንዴ? አስም እሷንም ደሞ ያፈናታል። ይሄ ነገር ሆነት ይሁን? ምን ሆነሻል ማሚ? ማሚ ደህና ነሽ? አዎ ደህና ነኝ ደህና ነኝ። ለምንድን ነው ጣጣቶች የምታዩ? አይ ዝም ብዬ ነው። ለምንድን ነው ጥፍር ቀለም ያልተቀባሽ ብዬ ነው። ጤናን ቀባው ማ? አቤት። ሰውየውን ግን ሳልወደው አልቀርም። ደስ የሚል ሰው ነው። ቅድም የመጣው ማን ነው? አይ እንዲሁ በቅርበት የማውቀው ሰው ነው። ደግሞ እኮ ልደቴን ተከታትሎ ሀፒ ብርዝዴ ያለ። ሀፒ ብርዝዴ ያለሽ? በጣም ደስ የሚል። አይ ጥሩ ነው። እንኳን አለሽ እንኳን አለሽ። ጥሩ ነው ግን ደህና ነሽ? አይ በጣም ደህና ደህና ነኝ ደህና ነኝ። ሰሪ ይነግራል እኮ ልብ ይነግራል። ወይ ጉድ! በቃ አባቷ እሱ ነው። ሆቴል ነው የሚያዙ። ምን ነው ከኔ ጋር ስትሆኚ ከሆቴል የሰው ፍርፍር እያመጣሽ ጨጓራዬን ስትልጪ ነበር? እንዲህ ሙያ ቢኖርሽ ኖሮ ይሄንን እናንቺ ተጋብተን ነበር። ለነገሩ አንቺ ገንዘብ ሳሳድጂ እንጂ የኛ ሽንኩርት ከታፊ። ምን ነው ውሃ እንኳን ነገር አታስቀምጭም እንዴ? አንድ ወር ብቻ ነው ያለሽ። ጭራሽ ብለህ ክችኔ ድረስ ገባ። አሁን ደግሞ ዛሬ እንዳንቺ ለላኝ እንዳይመስልሽ። እኔ በልጄ ናፍቆት 19 ዓመት ሙሉ ልጅ እያለኝ ከልክለሽኝ አሁን ጨጓራ በሽተኛ አድርገሻል። መቼም ምግብ አሰርተሽ አታመጭልኝ ውሃ ልጠጣ እንጂ። ኧረ ተው ተው፣ እቺ ልጅ ትጎዳብናለች። ተው፣ ለልጅቷ እንኳን ትንሽ አታስብም? የምትናገረውን ትንሽ እንኳን አታስተካክልም? አትበይ፣ የኔ ልጅ ነች። እሺ የአብራኬ ከፋል ዘር እንደውም የሚቆጠረው በወንድ ልጅ ነው። ደግሞ ሰጠጥ ብለህ ትገባለህ። ምንም ቢሆን እኮ ባለትዳር ቤት ነው። በቃ አንተ ምንድን ነው እንደዚህ ስነ ስርዓት አጣ? ከልጄ ጋርማ እጫወታለሁ። አሁን ተመልሼ እንዲህ ካልሽ ደግሞ ለልጄ ሁሉን ነገር እነግራታለሁ። ምን አባቷን ደግሞ አይነግራታለሽ? ኧረ ተው ተው ተው፣ እግዚአብሔር ፍራ። ገብቶ በጣም ታሳዘነ። በይ ዝም ብለሽ ይህንን ሽንኩርት ገንድሽ። ዝንጀሮ ከመቼ ጀምሮ ነው ሽንኩርት የሚከትፈው? መቼም መክተፋትሽም ተነቅሎ የመጣ ነው የሚመስለው ድሮም ጀምሮ። ምን እያረግሽ ነው? እሺ ግብር ከፍዬ ልመጣ ነው። ማሚ። አቤ። ትንሽ የገንዘብ ፈልጌ ነበር። የምን ገንዘብ? ትሪፕ አለብኝ ከጓደኞች ጋር አገር ማወቅ የሚል ፕሮግራም አለ። እዛ ልሄድ። የምን ትሪፕ? የምን አገር ማወቅ? አይቻልም፣ አትወጪም ከዚህ ቤት። አይቻልም። መንገድ ላይ መኪና ቢበላሽ ብታድሪ ምን ልትሆኚ ነው? እኔም በሰቀቀል ልጨርሽኝ ነው? እኔ ልጅ አድርገሽ ነው እንዴ ቆጠርሽኛለሽ? አዎ በጣም ትልቅ ሰው ነኝ። አዎ ልጅ ነሽ፣ እኔም ወላጅ ነኝ፣ እናት ነኝ። አይቻልም። እኔ መሄድ እፈልጋለሁ ከጓደኞቼ ጋር። አይቻልም አልኩሽ። አይቻልም በቃ። ኡፍ አሁንስ በዛ። አይቻልም። ትርንጎ። አቤት። ልጄን ለምንድን ነው እንደዚህ የምታነጫንጫት እንዴ? ለምንድን ነው ፍቅር አሰጫትም እንዴ? እንዴ ከፍ ዝቅ አድርገሽ እኮ ነው እየገላመጥሽ የምታናግሪያት። እንዴ አንቺ ወላጅ አይደለሽ እንዴ? ታዲያ የኔም ልጅ ናት እኮ። ለምንድን ነው ብታበሳጫት? ማለት አልገባኝም። እንዴ ማሳደግ ካቃተሽ ወይ ለእኔ ስጭኝና እኔ ላሳድጋት። ወላጅ ነኝ፣ መቆጣት ትችላለ። ልጄ ናት። ስለዚህ እኔ ያልሆነ ቦታ ልሄድ ስትል፣ ልዝናና ስትል ዝም ብዬ ልልቀቃት? መቆጣት የለብኝም። ዝም ብለሽ አፍነሽ አታስቀምጫታ።
ምክንያቱም ያ አባቴ የተባለው ዞር ብሎ አያት ምክንያቱም ስላልወለዳት ጉዳይ አይደለም። ስለዚህ እቺ ልጅ እየተጨነቀች ማደግ የለባት እንደ ልጅ ማደግ አለባት መዝለል አለባት መጫወት አለባት። አሁን ወደ መጣውበት ነገር ልመለስ። በቃ በስነ ስርዓቱ ማደግ አለባት። ምንድነው የምትፈልገው ነው? አዎ ማነሽ እንዴ? ምን ሆነ ነው? ለባክን ተው ልናገር። አዎ በቃ እንዴ ምን ሆነ ነው? ዝም ብለ በቁጣ ነው እንዴ የምታሳድጊያት? ውሻ እኮ አይደለች። አንተ ምንድነው እየመጣ ድንገት እየመጣ ላይ ላይ እየወጣ የምታስደነግጠኝ? ቀድሚያ በፈለኩ ሰዓት መምጣት መብታለች። ምክንያቱም እዚህ ጋር ዘር አለኝ፣ እዚህ ጋር ልጅ አለኝ። ስለዚህ ልጄ ደግሞ እየተዝናናች እንድታድግ ያስፈልጋል። ለምንድን ነው የምትጨቁኛት? እሱ አባት ነው፣ ዞር ብሎ አያትማ፣ አልወለዳትማ። ስለዚህ ልጄ መዝናናት አለባት፣ አይምሮ ከፍቶ ነው ሪፍሬሽ አድርጋ ማድረግ አለባት። አሁን ስለ እሱ እንተውና የመጣሁበትን ነገር ልንገርሽ። እሺ አሁን ደግሞ ምን ልርዳ? አሁን እኔ አንድ ሀሳብ መጥቶልኛል። መቼም አሁን ደስ እንደሚልሽ እና ስለት እንደምታስገቢ ያውቃለሁ። ከዚህ ሀገር ልወጣ ነው፣ ወደ ቤልጅየም ልሄድ አስቤያለሁ። እሺ ስለዚህ ምንድነው እዛ አንዳንድ ለጉዞ የሚያስፈልጉን ፎርማሊቲዎች ማሟያ እንደ ዶክመንቶች ለአንዳንድ ነገር ለማረፊያ ለአንዳንድ ነገሮች ስለሚያስፈልጉ መቼም አላበዛብሽም። ልጄንም ያክል ነገር እዚህ ሰጥቼ ነው። 1,000,000 ብር እንድሰጭ እንፈልጋለን። 1,000,000? አዎ። ከየት ነው የማመጣው? እንዴት ነው የምሰጥ? እኔ ለብቻ አካውንት አለኝ እንዴ? ባለፈው እኮ የ40,000,000 ብር ኮንትራት ነው የተፈራረማችሁት። እና ሰማዷ ወደ ይጠፋል እንዴ? አሁን እኔ ልጄን የምታክል ነገር እዚህ 19 ዓመት ሙሉ ያላየኋትን ልጄ እዚህ ጥዬ ነው የሚሄደው። ይሄን እንደታው ባለፈው እንደዛ አሁን እንደዚህ እንዴት ከየት አምጥቼ ነው የምሰጠው? 1,000,000 እንዴት አድርጌ ለብቻ የመወሰን እችላለሁ? ይሄን ነገር በ1,000,000 ብር ልጄን አላገኝም። እሺ 19 ዓመት ሙሉ በአይኔ ላላየኋት ልጄ 1,000,000 ብር ላንቺ ምንድን ነው? እንግዲያውስ ባልሽ ከውጭ ሀገር እስኪመጣ ድረስ ጠብቃለሁ፣ እናገራለሁ፣ ከዛው ይፍረጥ። ስለ እግዚአብሔር ኧረ እባክህን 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 ለምን ምን ሆነህ ነው አንተ ሰውዬ? የሰውን ትዳር የምትበጠብጥ ስለ ፍቅራችን ስላለፈው ስለ ድሮ? ለዛ እኮ ብዬ ነው ልውጣልሽ እኮ ነው ያልኩት። እንዴ 1,000,000 ብር እኮ በጣም ብዙ ነው። 10 ሳንቲም መሰለህ እንዴ? ስሚ እኔ እኮ 1,000,000 ብር ይዤ ደስተኛ ሆኜ መኖር እንዳይ ስደት ነው የሚሄደው። በስደት ውስጥ ደግሞ ሰዎች ምን እንዳያጋጥማቸው እንደሚችል በሬዲዮ በጋዜጣ አንብበሻል፣ ሰምተሻል? አዎ። እዚህ አገር ግን ተቀምጬ ፌስቡክ በተከፈተ ቁጥር ሶሻል ሚዲያ በተከፈተ ቁጥር የልጄን ፎቶ እያየሁ ይሄ የማትበላው ተይዛ በጭራ እንደሚባለው አይነት ዘመን ነው እየሆነብኛል። ልጅ አለኝ ግን አልስማትም፣ ልጅ አለኝ ግን አባባትልኝ። ስለዚህ 1,000,000 ብር ያስፈልገኛል። ከቻልሽ ንገሪኝ፣ ካልቻልሽ ግን እናገራለሁ። ባለቤትሽ ከውጭ ሲመጣ ሁሉን ነገር እነግረዋለሁ። እሺ ከዚህ ሀገር ትሄዳለህ ትጠፋለህ? አዎ ሄደ ችግር የለ። ሀዘን ቢኖርብኝም የልጅ ፍቅር ቢያቃጥለኝም ከዚህ ሀገር ይሄዳል። ሂድ በቃ አስገባለሁ። እኔ 1,000,000 ብሩ ከገባ እኔ ምንም ነገር እንትናል። ለማንኛውም ግን ልጄን ተንከባከቢልኝ እሺ። ከሰዎች አንሳ እንድታድግ አልፈልግም። እንድትጎዳ በእንጀራ አባት አደገች እንድትባል አልፈልግም። ቶሎ አስገቢልኝ፣ እጠብቃለሁ። እኔም እኮ ወላጅ እናቷ አለኝ። ኧረ ወይኔ ሰውዬ፣ በዚህ በሚተወኝ አይመስለኝም። ኧረ እባክህን ገላግለኝ በቃ። ውይ ኡፍ። እሺ ስለ ብሩስ ለባለቤቴ ምን ብዬ ነው የምነግረው? እንዴት አድርጌ ነው የምነግረው? ይጠይቀኛል። እንዴት ላድርግ? በቃ እኔ ራሴን ነው የማጠፋው እንጂ ሌላ ምንም የማደርገው ነገር የለኝም። ብርጭቆ እንዴት ነሽ? ሰላም ነሽ? እንዴት ነሽ ትርንጎ? ደህና ነኝ። ሰላም ነው? ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም? ሁሉ ሰላም፣ ደህና ነኝ። እንዴት ከየት ተገኘሽ ዛሬ? ሰላም ነው? ደህና ነኝ። ሁሉ ሰላም? ደህና ነኝ። እንዴት ነው ባለቤትሽስ? ደህና ነው፣ ሰላም ነው። ምንም አለ። እዛው ነው ያለው ቤልጅየም? አዎ እዛው ነው ያለው። አይ አንቺም ደህና ነሽ? እግዚአብሔር ይመስገን። ትንሽ የሆነ ችግር ገጥሞኝ ነው የመጣሁት። ይኸውልሽ ቴ ብርጭቆ፣ በጣም ጨንቆኛል። የቀድሞ ጓደኛዬ ሳላገባ በፊት የነበረኝ ጓደኛዬ ማለት ነው፣ በጣም እያስጨነቀኝ ነው። አሁን የወለድኳት ልጅ አሁን አብራኝ ያለችዋ ልጅ የኔ ናት እያለኝ ነው። ማንን? መንደሪንን? አዎ መንደሪን ልጄ ናት እያለ በጣም እያስጨነቀኝ እየተመላለሰ ትዳሬን እየበጠበጠ ነው። እና እሷ ደግሞ አባቴ ነው ብላ ተቀብላ እንደ አባት እያየችው እየኖረች ነው። ከ19 ዓመት በኋላ እቺ ልጅ
ይሄ ቢነገራት እንዴት ትችለዋለች? እኔ ወልሽ ከሱ ጋር ልክን በተለያየ በሳምንቴ ነው የኛውን ያገባውት እና የቀድሞ ጓደኛዬ ከዶክተሩ ከራሱ ከግል ዶክተሩ ማን እንደሆነ ባሌ ሰምቶ ነገረኝ እና ልጄናት ብሎ በጣም ያበሳጨኝ ነው። ቤቴ ድረስ እየመጣ ትዳሬን እየበጠበጠ ነው። በመጀመሪያ ጊዜ መጣና 60 ሺህ ብር ጠየቀኝ። ሰጠውት ፈርቼ ትዳሬ እንዳይበጠበጥ። እንደገና ቀጥሎ 1 ሚሊዮን ጠየቀኝ። እንደገና ወጥቼ ብር ሰጠውት። አሁን ባለቤቴ ቢመጣ ምን ብዬ እንደምነግረው አላውቅም። በቃ ግራ ገብቶኛል። በጣም ተጨንቄያለሁ። በጣም ጭንቅ ውስጥ ነው ያለሁት። ባንዳች አትጨነቁ ይላል እግዚአብሔር ቃል። ቢሆንም ጭንቀት በአለም ውስጥ አላችሁ፣ መከራም ጭንቀትም አለብን። ስለዚህ በተለያየ መንገድ ይህን ጭንቀት ደግሞ ማሸነፍ ምንችለው በጌታ ነው። ስለዚህ መጀመሪያ ነፍስሽ በጌታ ትረፍ። ስለ ገንዘቡም ስለወሰደው ነገር ምናምን አትጨነቂ። መጀመሪያ አንቺ ነፍስ ካረፈች ነገር ሁሉ ይቀላል። አሁን አንቺ በአለም ነው እየተመላለሽው ያለሽው። በአለም የሰራሽውን ኃጢአት ንስሐ ገብተሽ ተናዘሽ ታውቂያለሽ በጌታ ፊት? ምሕረት ጠይቀሽ ታውቂያለሽ በጌታ ፊት? ስለጎደለው ገንዘብ፣ ስለሚያስፈራልሽ፣ ስለ 10 ሚሊዮን አትጨነቂ። መጀመሪያ ነፍስሽ ማረፍ አለባት። በክርስቶስ ነው እረፍት የሚገኘው። ስለዚህ በሱ ካረፍሽ በኋላ ነገሮች እነዚህ ከኋላ የሚከተሉ ነገሮች ናቸው። ስለዚህ ሁሉን ጭንቀት እግዚአብሔር ኃላፊነት ይወስዳል። መጀመሪያ አንቺ ነፍስ ትረፍ። እና በጣም የሚገርመው ነገር እምነት አግዱዬ ዋሽቼው አላውቅም። አየሽ፣ የሚወድሽና የሚያፈቅርሽን ባል ማግኘትሽ ጥሩ ነው። ቀድሞ ከጋብቻ ውጪ ላደረግሽው በደልና ኃጢአት ያላወራረድሽው ጉዳይ አለ። የሕግ መጻሕፍትን ባለማወቅ ከጥፋተኝነት ማምለጥ አይቻልም። በሕገ መንግሥቱ ላይ የተደነገጉትን አዋጆች የጣሰ ከስር በሰፈረው አንቀጽ መሠረት በችሎት ይዳኛል። ይህ በእግዚአብሔር ለሰው ልጆች የተጻፈው መተዳደሪያ ደንብ መጽሐፍ ቅዱስ ይባላል። መጽደቅ እንዴት እንደሚቻል ተከትቧል። ከድል ፈንታ መጉደልን ምን እንደሚያመጣ ተዘርዝሮበታል። ማንበብም አለማንበብም ማወቅም አለማወቅም ይቻላል። ፍርዱ የሚነሳው ግን ከዚሁ ከቅዱስ ቃሉ ነው። አሁን አንቺ ከቀድሞ ፍቅረኛሽ ተለይተሽ ወደ አዲስ ትዳር ተሸጋግረሻል። ከሞት ወደ ህይወት ለማለፍ ግን በአንድ ድልድይ ላይ መተላለፍ ይጠበቅብሻል። ባንቺና በእግዚአብሔር መካከል ያለውን የኃጢአት ገደል ማለፍ የምትችዩ በኢየሱስ ክርስቶስ ነፍስሽን አደራ ስትሰጪ፣ ያኔ ውጦ የሚያስቀርሽን ገደል ወደ ኋላ ታይዋለሽ። ዳግመኛ ስትወቀሽና ስትጸጸች አትኖሪም። ዘላለም በሚባል ደስታ ውስጥ ራስሽን ታገኘዋለሽ። አንቺ በጌታ ካመንሽ ከዚህ በኋላ የዚህ ሰው ትግል ከአምላክ ጋር ይሆናል። ከአሸናፊዎች ወደሚበልጠው ወደ ኢየሱስ ፈቀቅ በይ። የቤት ሥራዎችሽን እሱ ይወጣልሽ። እረፉ፣ እኔም አምላክ እንደሆንኩ ወቁ ይላልና። እሺ ቴ ብርጭቆ ያልሽኝን እቀበላለሁ ጌታን፣ ግን ይህ ሰውዬ አስሬ እየመጣ እያስጨነቀኝ ነው። እንዴት ነው የማደርገው? እሺ አይዞሽ፣ አትጨነቂ። ለጭንቀት ሁሉ መፍትሄ የሚሆን ጌታ አለ። እሺ በቃ ያልሽኝን ጌታን እቀበላለሁ። ከጭንቀቴ ማረፍ እፈልጋለሁ። በቃ ጌታን መቀበል ትፈልጊያለሽ? እሺ ያልሽኝን አደርጋለሁ። ጌታ ለዚህ ጭንቀትሽ ብቻ አይደለም፣ ለህይወት ጉዳይም ነው። ዛሬ ይህ ችግር ሊያልፍ ይችላል፣ ነገ ደግሞ ሌላ ክፍተት ያመጣብሻል። ሰይጣን አይተኛ፣ ምክንያቱም የዓለም ገዢ ስለሆነ። ስለዚህ ከዚህ ሁሉ ከጌታ ጋር ተስማምተሽ ነገሮችሽን ከልብሽ ለጌታ ልብሽን ከሰጠሽው ለጭንቀትሽ ለችግርሽ ሳይሆን ለህይወትሽ ብለሽ ከጌታ ጋር ከተስማማሽ ኃላፊነቱን ጌታ ይወስዳል። እርግጠኛ ነኝ 100%። እኔ ብዙ ምስክርነት አለኝ። ከዚህ ያለፈ ችግር የገጠመኝ ነገር አለ፣ ግን ኃላፊነት ስትሰጪው ጌታ ያሳርፍ። ልጅሽ እንኳን አባቷ አለመሆኑን ብታቅ እግዚአብሔር ልቧን ይጠብቅ። 1 ሚሊዮን ብሩን አንድ ብር እንደጠፋበት አስቦ ላይቆጥር ይችላል። ለምን? እግዚአብሔር ለአንቺ ሲጠነቀቅ እንደዚህ ማድረግ ይችላል። ስለዚህ እውነተኛ ህይወት መንገድ ጌታ ስለሆነ እሱን ብትቀበይ ይሄ በሱ ፊት ምንም አይደለም። አንቺ የምትቆጥሪያቸው ችግሮች ሁሉ ቀላል ናቸው።
እና ትቀበያለሽ ልጸልይልሽ? እሺ ደስ ይለኛል። እሺ እግዚአብሔር ጊዜ በመንባል ይታወቃል። እግዚአብሔር ሆይ እናመሰግናለን። በዚህ ሰዓት እችን ነፍስ ልታድን ስለጠራህ ወደ መንግስትህ አመሰግናለሁ። እግዚአብሔር ሆይ በገጠማት በትዳሯ ጉዳይ ላይ ጣልቃ እንድትገባ በኢየሱስ ስም እንጸልያለሁ። በጌታ በኢየሱስ ስም ማንኛውም ጭንቀት ከሷ ይወገድ። አንተ በአንዳች አትጨነቁ ያልክ ጌታ ጭንቀቷን ላንተ እንድትተው ከልቧ ባንተ ቤት እንድትተከል በኢየሱስ ስም እንጸልያለሁ። ጌታ ሆይ ችን ነፍስ አስረከብኩ። ጌታ ሆይ ችን ነፍስ ተቀበላ። ከዚህ በኋላ ባንተ ማረፍ ይሁንላት። ከዚህ በኋላ የጠላትና የስጋዋን ድምጽ እንዳትሰማ ያንተን ድምጽ ሰምታ ማረፍ እንድትችል በኢየሱስ ክርስቶስ ስም ስለምትረዳት አመሰግናለሁ። ኢየሱስን ተቀበየው በቃ እንዲገባ ያህል ጴንጤ ሆኛለሁ ነው ማለት ነው። በዚህ ውሳኔ ደስተኛ ሆናለሁ አላውቅም። ይከፋሃል ወይስ ደስተትበታለህ? አረ እባክህ በጣም ደስ አለኝ። እውነት በጣም ደስ አለኝ። ይሄ ብርጭቆ ይሄን ነገር በጣም አስረዳኝ ነገረችኝ። የዮሐንስ ወንጌል 20:31 ላይ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ለወደፊት ሕይወትሽ ዋስትና የሚሆነውን ኢየሱስን ያጅ። የሀገራት ሕገ መንግሥት ይለወጣሉ፣ ይሻሻላሉ ወይም ይቀየራሉ። ይህ መጽሐፍ አብዴት የማይደረግ አንድ የተጻፈ ነው። ደግሞ ማታ እኮ ስገባ ተኛችሁ ሁላችሁ እንደጣል። አዎ ደግሞ ደግሞ ከስተልኝ ራሱ አትችል አባቢ። ሆላንድና ቤልጅየም ቅርብ ለቅርብ ናቸው እንዴ? ቅርብ ናቸው። እዚህ በቀጣይ 1.50 ብር ታክሲ እንደሚያዝ በይ። እውነት? አዎ እዛ ደግሞ የማይለመደው ብርዱ። እሱ ብቻ ምስልች ትንሽ ከወራት በኋላ ደግሞ የማይለመድ ተቃራኒ አየር ነው። ጥናትም የለ ግን በጊዜ ጨረሽ። እስኪ ከእናትሽ ጋር የሆነ ነገር ስለምናወራ እንደ ጥናትሽ የሚያጠምሽ ነገ ክላስ አለሻል። እስኪ ሂጂና ሆላ አንቺስ ትጫወቻለሽ? እሺ አባቱ በደም ባትንሽ ደሞ ለማንኛውም አሁን አካውንታችን ውስጥ ስንት እንዳለ አንዳንድ ጫራታዎችም እየወጡ ነው ይባላል። ያ ክፍት ቦታ የነበረውም የሆነ ነገር መስራት ስላለበት ስንት እንዳለን ማወቅ ስላለብኝ እስቲ ቡኩን ይዘሽ ነው ያለው። ለምን ዛሬ አናርፍም? አንተኛም ደክሞሃል ከመንገራው ይመጣው ነገር ነው። እሺ ተማታን በጊዜ ገብቼ ስላረፍኩኝ እኔ አንድ ነገር ከጀመርኩ ታቀልሽ ወደ መስመር ሳላስገባ አልተዋል። ቆይ አንተ የግድ ዛሬ ነው እንዴ ሳም ማድረግ ያለብን? ደክሞ አላል ለምን ገብተን? አንተኛ ምን ታኛ ምን ችግር አለ? ግድ የለም
ምንድነው ችግር አለ እንዴ? አይ ችግር አለ ማለት ሳይሆን በቃ ዛሬ ስለደከመ ከመንገድ ስለመጣ አንተኛ ብዬ ነው። ጧት እኮ ይደርሳል። አይ ገደለሽ ችግር አለ? አይ ችግር እኮ ታዲያ ሳሙን ለባንክ ነው። አይ በቃ እሽሽ ካልሽ እሽሽ። አዎ እዚህ ዘሽለና ስንት እንዳለ እናወቀው። ለሰዎች ልቆ በግሬ የጨረታ ነገር ምናምን ካላስከባ ችግር የለው ማምጪ ወርብሽ እኮ ምንም ችግር የለውም። ደኔ ነኝ እኮ ማየው ስንት እንዳለ ለማወቅ እኮ ነው። ምን ሆነሻል አንቺ? እኔ እኮ ስለደከመ ቢይ ችግር አለ ወይ የተፈጠረ ነገር? አይ እኔ ከመንገድ ስለመጣ ስለደከመ ነው። አረ ችግር የለውም። ምን ሆነ እንዳታየው ይሄን ሁሉ ጉድ ከማይ ራሴን ባጠፋ ይሻለኛል። ትርንቆ አረ ምን ሆነሽ ነው? ይሄን ያህል ያስቀመጥሽበትን አታውቂም እንዴ? ምን ነው ቆይት ትርንቆ ምን ሆነሽ ነው? ትርንቆ ምንድን ነው የተፈጠረው? ንገሪኝ። እንዳትከተለኝ እንዳትከፍተው በቃ ምን ያለሽ ነው? እስማ ወንድም ከሰርስ ምንድነው የተፈጠረው? እኔ ታማኝ ሴት አይደለሁም። በቃ ተውኝ። ምንድነው ታማኝ? በቃ እኔ ታማኝ ሰው ነኝ። በቃ እኔ ታማኝ ሚስት አይደለሁም። በቃ ተውኝ ተውኝ። እኔ ራሴን ማጥፋት ነው የምፈልገው። በቃ ተውኝ። አትከተለኝ አትከተለኝ። እኔ ራሴን አጠፋለሁ። በቃ ተውኝ። በቃ ለአንተ ተውኝ። አዎ እስማ ወንድም ምለት አዎ። ምን የሆነ ነገር አለ? በቃ መኖር አልፈልግም። ለምንድን ነው የማትፈልግ? ምን በቃ መኖር አልፈልግም። ራሴን ማጥፋት ነው የምፈልግ። ለምንድን ነው የምታከፊው? ተፈቃ እኔ አልጠቅምህም። አይ አስጨነቅሽኝ በእናትሽ። እኔ ታማኝ ሴት አይደለሁም ለአንተ። ለምንድን ነው ታማኝ? በቃ አልፈልግም። ኢየሱስ እያልሽ እየተናገርሽ በዚህ በኩል ደግሞ ሞታል። ምንድን ነው የተፈጠረው ነገር ንገረኝ እስኪ። ምንድን ነው የተፈጠረው ነገር? ግራ አጋባሽ። በቃ ተውኝ። ለምንድን ነው የምትፈልግ? መንደሪን አውቃለሁ። የኔ ልጅ አይደለችም? ምን መንደሪን? የኔ ልጅ አይደለችም። አውቀዋለሁ። ዲህ ታውቅ ነበር እንዴ? ይገርምሻል፣ ከዚህ ውጪ ሀገር ለመሄድ ፕሮሰስ አደርግ ንከታተሉኝ ዶክተሮች የምርመራ ውጤቱን ሲሰጡኝ የተወሰነውን ነገር ብቻ ነው የነገረኝ። እና ውጪ ከሄድኩኝ በኋላ ሙሉ ምርመራ ማድረግ ነበረብኝ እና መውለድ እንደማልችል ነግረውኛል። እኔም አውቄዋለሁ። ከዚያ በኋላ የመጀመሪያ ጥያቄ የነበረው ታዲያ መንደሪን ከማን መጣች ብዬ ጠየቅኩኝ ራሴ። እናም መልሱንም ራሴው አገኘው። ታስታውሺ እንደሆነ ከኔ ጋር ከመጋባታችን በፊት ከስድስት ቀን በፊት ከእሱ ጋር እንደነበርሽ ታስታውሻለሽ። እና በዛ ጊዜ ነገሮች እንደዚህ እንደሆኑ አሁን ላለሁበትም ሁኔታ ተጽናንቼ ራስን አረጋግቼ እንድኖር እንደገና ደግሞ ከተወለደችን በኋላ የልጅቷ አእምሮ እንዳይጎዳ ራሴን አሳምኜ የቆየሁበት ለአንቺም ልነግርሽ ያልፈለግኩት ነገር ቢኖር ይሄ ነው። ዞሮ ዞሮ አንቺም ያመንሽበት ነገር ስለሆነ በእንደዚህ አይነት ሁኔታ መቀጠል አለብን ብዬ ስላሰብኩኝ ነበር እንደዚህ ዝም ያልኩሽ ማለት ነው። አውቃለሁ መንደሬን የኔ ልጅ አይደለች፣ ነገር ግን እግዚአብሔር ፈቅዶ ወደዚህ ምድር የመጣች ናት። ከራሴ አብራክ ብትወጣም ባትወጣም እግዚአብሔር ሲፈጥራት የራሷን በጀት መድቦላት እንዴት እንደምታልቅ የሚጨነቅላት የሚያስብላት እሱ ራሱ ስለሆነ የእኛ ተግባር እንደ ሞግዚት መንከባከብና ለባለቤቱ ማስረከብ ነው። ልጆች የእግዚአብሔር ስጦታዎች ናቸው ይላል መዝሙር 127:3 ላይ። እኔ የመሃል መሆኔን አስቀድሜ ያልነገርኩሽ እግዚአብሔር ይችን ልጅ ወደ እኔ ካመጣት ምን እፈልጋለሁ? መውለድ ባልችል እንኳን መውለድ ከሚችሉት አምጥቶ ከቸረኝ እኔ ማመስገን ነው እንጂ ንቅፌ ተደነቅስ አይገባኝ። ያኔ እንደነገርሽ እኛ አስበንበት አልተጋባንም። ከኔ ጋር አብረን ስንሆን ከቅድሞ ፍቅረኛሽ ጋር አልጋ ከለየሽ የአንድ ሳምንት እድሜ እንኳን አልነበረው። መንደርን ከሱ እንደተወለደች 5 ሳንቲም አልተጠራጠርም። ከኔም በኋላ እንዳልማገጥሽ እምነት ነበረኝ። እናም ወይዘሮ ብርጭቆ የነገርችሽን ጌታ እኔም ብቀበለው ደስ ይለኛል።
የእግዚአብሔር ሥራ በጠበቅነው ላይ ይገለጥ ይችላል። ከልጅነት ጀምሮ የማውቃት አንድ ጥቅስ አለች መክብብ 11:5 ላይ የነፋስ መንገድ እንዴት እንደሆነ አጥንት በርግስ ሆድ ውስጥ እንዴት እንድትዋደድ እንደማታውቅ እንዲሁም ሁሉን የሚሰራውን የእግዚአብሔርን ሥራ አታውቅም ይላል። ስለዚህ ይህችን ልጅ እግዚአብሔር እንዴት ባለ ሁኔታ ወደኛ እንዳመጣ አላውቅም። ለሷ የሚሆነው ነገር ለኛም ያስፈልገው ነገር ያዘጋጅልናል። እሱን ለእግዚአብሔር መተው አለብን። እንዴ ወሩን ደሞ ባንክ ቤቱን ብር ሁሉ አውቃለሁ። የባንክ ቤት ብርም እንደጎደለ አውቃለሁ። እንዴ ይሁን ታቃለ አውቃለሁ። ይቀርባለ ይቀርባለ ወጥቶዘት ነኝ። ቆይ ስሚኝ ባንክ ቤት ያሉ ጓደኞች እንደነበረን ታውቂያለሽ። የተለያዩ ባንኮች ላይ ጓደኞች እንዳሉን ታውቂያለሽ። አሁን ለምናደርገው ኢንቨስትመንት ምን ያህልአለን ብዬ ስጠይቃቸው ያለውን ነገር ነግረውኛል። ይሄ ነው የሚያስጨንቅሽ? ይልቁንስ አሁን እንዴት እናድርግ? ለልጃችን ንንገራት ወይስ እንዴት ዘንቻ? ምን ያላቅም? እንዴት ነው ምንነግራት? ምን ጀምራት ደግሞ ትንሽ ሁሉንም ነገር አቃለሁ። ምን የምታወጡ ሁሉ አሰምቻለሁ። ሰማሽ? ምንድን ነው? እኔ የማንጎ ልጅ ሳይሆን የአትክልት ልጅ እንደሆንኩም አውቃለሁ። ልጄ እኔ ከሱ ነው እንጂ ከሌላ ወንድ የወለድኩሽ ልጅ ነሽ ብዬ አስቤ አላውቅም። በጭራሽ አልዋሸሁሽም ልጄ፣ ይሄንን እንድታውቂ ይፈልጋል። በተደጋጋሚ ጊዜ ይሄ ሰውዬ ገና ከመጀመሪያው ጊዜ ጀምሮ አንቺ ብር እያለ እንደሚያስጨንቅሽም አውቃለሁ ከአንተ እንዳልተወለድኩ። ግን እሱ የኔ አባት አይደለም። አባት ልጁን ይፈልጋል እንጂ ብር ይፈልጋል? ብር የፈለገ ለኔ አባት ሊሆን አይገባም። አሁንም ያኔም እናንተ ናችሁ ወላጆቼ። በእውነት ደስ ብሎናል። እግዚአብሔር አንቺንም ይባርክሽ። እኔ አንድ ነገር ልበልሽ፣ ብርም ያልፋል፣ ያለን ነገርም ያልፋል፣ ሀብት ያልፋል፣ ሁሉም ነገር የሚያልፍ ነው እና አንቺ ደግሞ ከሁሉም ትበልጭብናለሽና ዛሬ ልጅነትና አባትነት ልጅነትና እናትነት ታድሶ እንደገና አብረን እንቀጥላለን። እግዚአብሔር ይባርክሽ። ለምን መደወል አልችልም እንዴ? ነግሬሻለሁ እኮ መደወል እችላለሁ። አዎ መደወል ትችላለህ። በጣም ለኔም ለባለቤቴም መደወል ትችላለህ። ማን ነው እንደዚህ ልብ ልብ የሰጠሽ? ምን ነው? እኔ አታስፈራራኝ። ለማንኛውም ባለቤቴም ልጄም ሰምታለች ሁሉንም ነገር። ምንም የምፈራው ነገር የለም። ካሁን በኋላ መደወል ትችላለህ። እሺ፣ ይልቅ አንድ ነገር ልንገርህ። እሱ ምንድነው? እኔን ያሳረፈኝ ሰላም የሰጠኝን ኢየሱስ ልንገር። እሱ ያሳርፋል። አትቅበዝበዝ፣ ወደዛ ወደዚህ አትበል ዝም ብለህ። እሺ ገኝም ባታ የዘላለም
I'm sad.